ሰዓቱ ለሰውቶ ቢካል ነው ምክንያቱ ስራ ያለኝም ነበር አስተምርቱን አስቀስር ጨርሻለሁ አውጥቷል ማጣም ነበር በቃ በዛ ምክንያት ጎደኛ እና ስለኝ በቃ ሰውቶ ቢካል ለማይ አስብ የነበረ በቃ እጃለሁ አልተሳካ ለመዳስ አቁ ጎደኛ ነው ጎደኛ ስራ ያለኝ ነበር ጎደኛ እና እንደዚህ እንደዚህ ስልክ ሰጥቶ ካደላላ ጋር ደውሎ በቃ እሱ አገናኛ በቃ ደውዬ እስከ ሞያሌ እጀ በቃ መንገዱን ቀጠልኩ ውስጥም በቃ 78 ልጆች ትንሽ ነው በቃ መሀል ላይ ኮንቴነሩ መሀል ላይ አስቀምጦ በቃ የሆነ አየር ማስገባ ነው ተጨንቀን በጣም 78 ልጆች ማለት ለ10 ሰዎች ራሱ አይበቃም ተጨንቀን ነው የገባ ነው በቃ በዛ ምክንያት ታፍነን በቃ እንደ እሳት ነው በቃ ውስጡ እሳት ነው በቃ የኦክሲጂን አይገባም በቃ ምንም አየር አይገባም በቃ እዛ ምክንያት ልጆቹ በጣም ተጨንቆ ነበር ህይወቱ አልፎ የሚያሳዝን ነበር አላውቀንም ነበር ክላ አቆሞ ነው ያከፈቱት ከከፍቶ ቀኛ አንድ ላይ በቃ ተጋግዘንም ወጣን ከወጣን በኋላ ማለት ራሳችንን አላውቀንም ነበር አይደለም ብዬ ገምታለሁ ነው ሐሳቤ ሌሎችም እንደሄዱ አልፈልግም መክራለሁ እንጨ ስራ ሰራለሁ ብዬ ገምቼ ነበር ከብር ካገኘው ሰራለሁ ግን ስልጠና እንሰጣለን ብለዋል በቃ ስልጠና ሰጠን በኋላ በቃ መስራት ፈልጋለሁ ያው ከቤት ከወጣሁ 6 ወር ሆኗል ያው ሙየሌ ላይም ተቀምጫለሁ ናሮቢያ ላይም ያው ሁሉም ቤተሰቦቹማ ሁሉም እናፍቃለሁ ግን አብዛኛውም ማዘር ትናፍቃለች በጣም ማዘር ናፍቃለች በጣም ሰውን ያገኛል